የጌታ ሰላም ይብዛላችሁ። የጌታ ወገኖች እንዴት ናችሁ? ሰላም ናችሁ? ጌታ ይመስገን። ዛሬ የምናየው የእግዚአብሔር ሐሳብ ሁሉ ጊዜ በሁሉ ቦታ የሚል ነው። ምን ይሁን? መነሻችን የሚሆነው 2ኛ ቆሮንቶስ 2:14 ሐዋርያ ጳውሎስ ሲናገር እንዲህ ብሎ ተናግሯል፣ ነገር ግን ሁሉ ጊዜ በሁሉ ቦታ ድል በማድረግ የሚያዞረን ጌታ አለ ማዓዛ ሽታው ነው አለ። እና very serious is the gazet መጀመሪያ ጳውሎስ የተናገረው መቼ ነው የኛ ድል የሚል። ያንዳንዱ ድል ክረምት፣ ያንዳንዱ ደግሞ በጋ ሊሆን ይችላል። ያንዳንዱስ ነገር ሲበዛበት፣ ያንዳንዱ ደግሞ ነገር ሲበዛለት፣ ያንዳንዱ ደግሞ ነገር በማነስ ወይ ሰው በፍለጋ ሊሆን ሰው ሲያገኝ፣ ያንዳንዱ ደግሞ ሰው ሲያጣ ሊሆን ይችላል። አንዳንዱ ገንዘብ ሲያገኝ፣ አንዳንዱ ገንዘብ ሲያጣ፣ አንዳንዱ ዘመድ ካለበት፣ አንዳንዱ ዘመድ ዝም ባይገኝም በሰው እርዳታ ሊሆን ይችላል። መቼ ነው የኛ ድል የሚል ስለ ጊዜ ሲያመለክት ጳውሎስ ሁሉ ጊዜ አለ። ዳሚን 24 አወር 7 ዴይስ ነገር ይኑር አይኑር፣ ይታይ አይታይ፣ ድል የኛ ነው አለ። ሁለተኛው በየትኛው ቦታ ነው የሚለው፣ አፍሪካ ነው የኛ ድል? አፍሪካ ስንኖር ወይስ ዩሮፕ ወይስ ሰሜን አሜሪካ ወይስ አውስትራሊያ ወይ የትኛው ዞን እና የትኛው ከተማ ስንኖር ነው ድልን? በሁሉ ቦታ አለ። አያችሁ ምን አለ? ሁሉ ጊዜ በሁሉ ቦታ ድል የኛ ነው። አሁን እዚህ ጋር በደንብ ማወቅ አለባችሁ። እኛ ድል ሰርተን ጸልየን አንብበንና በጣም ሬብ ያመጣነው አይደለም። The Bible says Romans 8:37 በሱ ስንገባ በክርስቶስ ስንገባ አለ ከአሸናፊዎች እንበልጣለን። ለምን መሰላችሁ? በቀይ ውስጥ በቀይ አንድ በቀይ ጨርቅ ታይተ ቀይ መልክ እንደሚሆን፣ በነጭ ታይተ ደግሞ ነጭ እንደምትሆን፣ በሰማያዊ ጨርቅ ታይተ ሰማያዊ እንደምትሆን፣ አሸናፊ በሆነ ጌታ ውስጥ ስንገባ አሸናፊዎች እንሆናለን። ለዚህ ነው 1ኛ ዮሐንስ 5:4 ይህ እምነት ካለን ከጌታ የተወለደ ዓለምን ያሸንፋታል፣ የሚያሸንፋት መንገድ እምነታቸው ነው አሸንፍ ያለው የሚል ይላል። አንደን ሰው በጣም እኔ አሁን ቤተ ገዝቻለሁ መኪና ግን ድንሽ ቻሉሉ ሲንቀሳቀስ ሽባሽው ነው የምታየው። ካንተ ጋር የሚሄድ አይደለም። ከቤት መግዛት፣ ከትምህርት ወጥቆል ድል ከማኝ መጎስ ምን ያዛል? ድል ከ2000 ዓመት በፊት ክርስቶስ ተሰቅሎ ሞቶ የተነሳ የጨረሰው ነገር ነው። ማሰብ ያለባችሁ እስኪ ለምሳሌ ኢያሱ 6ኛ ምዕራፍ ከአንድ እስከ 6 ስታዩ ከተማዋ ተከባለች በአራት ቦታ እስራኤል እንዳይገባና እንዳይወጣ ተብሎ ያሪኮ ማለት እግዚአብሔር መጣና አለ ወታደሮች ተከበዋል፣ አው ጣላ ተከበዋል፣ አው ድል የናንተ ነው አለ። አሸናፊ ሆነሃል አለ ኢያሱ። ምን አይቶ ነው እግዚአብሔር የሚናገር? የሚታይ ነገር እኮ የለም። አሸናፊ ያለው ስንል መኪና አይተን አይደለም፣ ገንዘብ አይተን አይደለም፣ ስራ አይተን አይደለም፣ ባል አይተን ሚስት አይተን አሸናፊ ያለው ምን ነው? መስቀል አይተን ነው አሸናፊ ያለው ምን ነው? ስለዚህ የተናገረው ያመነው ነው የምናየው እንጂ የምናየው አይደለም የምናምነው። ዛሬ አንድ የምስራች አለ፣ አሸናፊዎች ናችሁ። መቼ ነው የምትለው ካልኩ ሁሉ ጊዜ ቤት ቦታ በሁሉ ስፍራ መታቃላችሁ። አማኞችም አህዛብም ዩሮፕ የሆነ ነገር ይገኛል ተብሎ ሰው መጥቷል። ዩሮፕ ኑሮ ያያችሁት ናችሁ። ከዚህ ዘቆም አሜሪካና ካናዳ መሄድም አለ ይሻላል ተብሎ ያው ያያያት ነው ሊሆናችንም ድል የሚገኘው። ታዲያ አገር እንደ አገርም አይደለም። በልብ የተቀመጠ ከተማና አገር ስትቀመጥ የትኛውን ቦታ ድሉ ከተማው ላይ የለም፣ ድሉ አንተ ጋር ነው ያለው። አንተ ባለህ በድላል አሸንፋችኋል፣ ድል ነስታችኋል። አሁን የምትጣጣሩት ድል ለማግኘት የምታደርጉት ነገር የመስቀል ነገር ከንቱ እያደረጋችሁት ነው። ገና ክርስቶስ አላሸንፈም እያላችሁት ነው። ከማወጅ በስተቀር ከመናገር በስተቀር ከተደረገው ከማመን በስተቀር እኛ እናመጣው ጣር ማርያም ቁጭ ብላ ያለት ማርታ እንደመጨነቅ ያህል ነው። ቀን ቀን ተነስታችሁ የምታወጁት ወቅት ድል ነስቻለሁ ድል የኔ ነው ኦ ብላችሁ ትወጡ። ውድቀት ሲያጋጥማችሁ አው ድል ብዬ ነበር ውድቀት አጋጥሞኝ እስኪ እንደገና ደግሞ አለው። አይደለም ድሉ አሁን ከሚገኘው ግዑዝ ዓለም ላይ የተገናኘ አይደለም፣ ከ2000 ዓመት በፊት የተፈጸመ ነው። ድል ስላደረጋችሁት በአንድ ቦታም ድል አድርጋለሁ አይባልም። ስለወደቃችሁ ወድቃለሁ አይባልም። ውድቀቱና ድሉ የምናየው ውሸት ነው። መንፈሳዊ ዓለም ግን ሁሌ ድል ነስታችኋል፣ በሁሉ ቦታ ሁሉ ጊዜ። እኔ የምለው እንደዚህ ነው፣ በጌታ በኢየሱስ ድል ነስቻለሁ። ውድቀት አይመለከተኝም፣ ድካም አይመለከተኝም። ድሉ የኔ ነው። ክርስቶስ ደካማ ሆኖ ቡርታ አድርገኛል። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው ይሁን
የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።